ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኬሚስትሪ ዩኒት 3 ኬሚካል ቦንዲንግ ኤንድ ኢንተርሞለኪውላር ፎርስስ የሚለው ዩኒታችን ነው። ታዲያ በዚህ ቪዲዮ የዝን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። በባለፈው ክላሳችን እንግዲህ የዝን ዩኒት የመጀመሪያ ክፍል ለማየት ሞክረናል ማለት ነው። በዋናነት ኬሚካል ቦንዲንግ እና አዮኒክ ቦንዲንግ ምንድነው የሚለውን ነገር ለማየት ሞክረናል ማለት ነው። በዛሬው ዕለት ደግሞ ቀሪዎችን ያ ማለት ኮቫለንት ቦንዲንግ፣ ሜታሊክ ቦንዲንግ እንዲሁም ኢንተርሞለኪውላር ፎርስስ የሚሉ ነገሮችን የምናይ ነው የሚሆነው ማለት ነው። እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ በማድረግ ሰብስክራይብ በማድረግ አብሮነታችሁን እንድትገልጹልኝ እንዲሁም በየጊዜው የሚለቃቸው ጠቃሚ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። የቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ጋይስ እንግዲህ እንደነገርኳችሁ በዛሬው ዕለት የመጀመሪያ የምናየው ኮቫለንት ቦንድ የሚለውን ወይም ኮቫለንት ቦንዲንግ የሚለውን ይሆናል። ከዛ በፊት እንግዲህ በባለፈው ክላሳችን ስለ ኬሚካል ቦንዲንግ ወይም ኬሚካል ቦንድ ምንድነው የሚለውን ነገር ዲፋይን ለማድረግ ችለናል ማለት ነው። እንግዲህ ኬሚካል ቦንድ ማለት አትራክሽን ፎርስ ነው። አትራክሽን ፎርስ በአተሞች መካከል ያለ አትራክሽን ፎርስ ነው። ሁለት እና ከዛ በላይ የሆኑ አተሞች ባንድ ላይ ሆነው ሞለኪውልን ወይም ኮምፓውንድን ፎርም እንዲያደርጉ የሚያስችል አትራክሽን ፎርስ ኬሚካል ቦንድ እንደሚባል አይተናል ማለት ነው። ከዛ በተጨማሪ ወደ 3 አይነት ኬሚካል ቦንዲንጎች እንዳሉ ለማየት ሞክረናል። አዮኒክ ቦንድ፣ ኮቫለንት ቦንድ እና ሜታሊክ ቦንድ የሚባሉ የቦንድ አይነቶች እንዳሉ ዘርዝረናቸው ነበረ። ከነዛም መካከል አዮኒክ ቦንድ ምንድነው የሚለውን ነገር እንዲቴል ለማየት ሞክረናል። አዮኒክ ቦንድ ማለት እንግዲህ በሜታሎች እና በነን ሜታሎች መካከል የሚደረግ የአትራክሽን ፎርስ ወይም የቦንድ ፎርሜሽን ነው ብለናል ማለት ነው። ኮቫለንት ቦንድ ደግሞ በዛሬው ዕለት ምንድነው የሚለውን ነገር የምናይ ነው የሚሆነው ማለት ነው። Many molecules are formed when the outermost shell or valence electron are shared between two atoms. This sharing of electron creates a covalent bond. እንግዲህ ኮቫለንት ቦንድ የምንለው እንግዲህ ሞለኪውሎች ፎርም በሚደረጉበት ጊዜ አውተር ሞስት ሼል ላይ ያላቸውን ኤሌክትሮኖች ሼር ያደርጋሉ። ሼር በማድረግ የሚፈጠር ሞለኪውል ነው እንግዲህ ኮቫለንት ቦንድን ፎርም የሚያደርገው። ኦኬ ከዚህ ቀደም አዮኒክ ቦንድ ሜታልና ነን ሜታል አለ። ሜታሉ ኤሌክትሮን ሉዝ ያደርጋል፣ ነን ሜታሉ ጌን ያደርጋል። በዛ ጊዜ ኬሚካል ቦንዲንግ ፎርም ይደረግና ኮምፓውንድ ፎርም ይደረጋል ብለናል። በኮቫለንት ቦንድ ጊዜ ደግሞ ኤሌክትሮን ሼር ነው የሚደረገው። በጋራ ነው ሼር አድርገው የሚጠቀሙበት። ከዛ ሞለኪውልን ፎርም ማድረግ ይችላሉ። Here covalent bond formation can be illustrated by a sharing of electron between two hydrogen atom to form a molecule of the hydrogen. እንግዲህ ሃይድሮጅን ተመልከቱ። ለምሳሌ የመጀመሪያው የሃይድሮጅን አተም ይሄ ነው። ሁለተኛው የሃይድሮጅን አተም ይሄ ነው። አውተር ሞስት ሼል ላይ ያላቸው ኤሌክትሮን 1 ነው። ስለዚህ ሁለቷን ኤሌክትሮን ከዚህኛው አተም አንዲቱን ከዚህኛው አተም ይችኛይቱን አንዲቱን ሼር በማድረግ ሁለት ኤሌክትሮን ባንድ ላይ በማድረግ ወይም ሼር በሚያደርግ ምን ይፈጥራሉ ማለት ነው? ሃይድሮጅን ሞለኪውልን ፎርም ማድረግ ይችላሉ። ስለዚህ ሃይድሮጅን ሞለኪውልን ፎርም ያደረጉበት ወይ ምን ይባላል? ኮቫለንት ቦንድ እንለዋለን ማለት ነው። ኦኬ ኮቫለንት ቦንድ። So here sharing of electron between hydrogen atom and hydrogen molecule. In the hydrogen molecule, each hydrogen atom attain the stable electron configuration of helium. ስለዚህ እንደምታዩት ሁለት ይሄኛው አተምም ሁለት ኤሌክትሮን ኖረው ይሄኛውም ሁለት ኤሌክትሮን ኖረው አውተር ሞስት ሼል ኤሌክትሮን ማለት ነው። ስለዚህ የማንን ኤሌክትሪክ ኮንፊግሬሽን ያዘ ማለት ነው? የሂሊየምን። ሂሊየም ደግሞ ኖብል ጋዝ ነው፣ ስቴብል ነው። ስለዚህ እሱን ያዘ ማለት ይሄ ሞለኪውል ስቴብል ሆነ ማለት ነው። In a covalent bond, each electron in the shared pair is attracted to the nuclei of both atoms. ተመልከቱ አሁን ሼር የተደረጉ ኤሌክትሮኖች አሉ። እቺኛይቱ ሼር ተደርጋለችም ሼር ተደርጋለች። ሼር ተደርገው ይሄኛው ሁለት ኖረው ይሄኛውም ሁለት ኖረው እነዚህ ሁለት ኤሌክትሮኖች በዚህኛው አተም ላይ ባለ ኒውክለስ አትራክት ይደረጋል። እዚህኛውም በዚህኛው ኒውክለስ አትራክት ይደረጋል። ለምን? እዚህ ጋር ፖዚቲቭ አዮን አለ ፕሮቶኑ ወይም ፖዚቲቭሊ ቻርጅ ነው ፕሮቶኑ። ኤሌክትሮኖች ደግሞ ኔጌቲቭሊ ቻርጅ ናቸው። ስለዚህ አትራክሽን ፎርስ አለ ማለት ነው። ይሄኛው በዚህ አትራክት ሲደረግ አሁንም ይሄኛው በዚህ አትራክት ሲደረግ ሁለቱ አተሞች አንድ ላይ ባይንድ ተደርገው ወይም ባንድ ላይ ኮኔክት ሆነው ወይም ሞለኪውል ፎርም አድርገው ይቆያሉ ማለት ነው። So the shared electron spends most of their time between the two nuclei. The electrostatic attraction between the two positively charged nucleus and the two negatively charged electrons held
the atom and the molecule together እንግዲህ እነዚህ ኤሌክትሮኖች በዚህኛው ፕሮቶን ወይም እነዚህ ኤሌክትሮኖች በዚህኛው ፕሮቶን አትራክት መደረጋቸው አተሙ በሞለኪውል ፎርም እንዲቀመጥ ያደርገዋል ይለናል። This attraction force between positively charged nucleus of the atom and the shared electron in the molecule is known as covalent bond. ስለዚህ ኮቫላንት ቦንድ ምን ማለት ነው? በፖዚቲቭ ኒውክለስ እና በሻርድ ኤሌክትሮኖቹ መካከል ያለው አትራክሽን ፎርስ ነው ኮቫላንት ቦንድ ምንለው። A molecule of hydrogen chloride is also formed by a pair of electrons shared between the two atoms. Each atom in the molecule attain a stable electric configuration. ለምሳሌ እዚህ ላይ ሃይድሮጅን ክሎራይድን ይዩት። ሃይድሮጅን ክሎራይድ እንግዲህ በኮቫላንት ቦንድ አማካኝነት ነው ፎርም የተደረገው። እንዴት የሚለውን እንዴ ሃይድሮጅን አተም እንግዲህ አውተር ሞስት ኤሌክትሮኗ 1 ነች። ክሎሪን አተም ደግሞ አውተር ሞስት ኤሌክትሮኑ ስንት ነው? 7 ነው። ስለዚህ አንድ ያስፈልገዋል። ዜን ሃይድሮጅን አንድ ያስፈልገዋል የሄሊየምን ኤሌክትሪክ ኮንፊግሬሽን ለመያዝ። ክሎሪን የአርገን ኤሌክትሪክ ኮንፊግሬሽን ለመያዝ አንድ ያስፈልገዋል። ስለዚህ ሁለቱ ሼር ይደራረጋሉ። እዚች ላይ ያለችውን የሃይድሮጅን አተም ኤሌክትሮን እንዲሁም እዚች ጋር ያለችውን የክሎሪን አተም ኤሌክትሮን ሼር ተደራርገው እዚህ ጋር ይኸው እንደምታዩት እነዚህ ሼርድ ኤሌክትሮኖች ናቸው ይችና ይች። ስለዚህ ሄሊየም ስንት ነው? ማን ነው ሃይድሮጅን ስንት ኖረው? 2 ኖረው ማለት ነው። ክሎሪን ደግሞ 8 ሞላለት ማለት ነው። ስለዚህ ምን ሆነ? ስቴብል ሆነ ማለት ነው። ሶ ሃይድሮጅን ክሎራይድ በዚህ ፎርም ይፈጠራል ማለት ነው። The concept of Lewis formula representation can also be extended to covalent bonds. The Lewis structure for a covalent compound shows the arrangement of atoms in a molecule and all the valence electrons for the atoms involved in the compound. So, it is a conventional to represent the non-bonding or lone pair electron by a dot and pair of electrons that are shared between atoms by a dash. For example, consider the hydrogen molecule. ስለዚህ እዚህ ላይ ምን መሰላችሁ? አሁን ሉዊስ ዶት ሪፕሬዘንቴሽን የሚል ነገር ነው ያየነው ወይም ሉዊስ ፎርሙላ የሚል ነገር ነው እስካሁን ስናይ የነበረ። ሼር የተደራረጉትን ኤሌክትሮኖች በዶት ፈንታ ዳሽ ማድረግ እንችላለን እያለን ነው። አሁን እዚህ ጋር ምንድነው ሎን ፔር እና ወይም ባጭሩ ነን ቦንዲንግ ፔር እና ቦንዲንግ ፔር የሚባል ነገር አለ። ቦንዲንግ ፔር የምንላቸው ሼር የተደራረጉ ኤሌክትሮኖች ናቸው። እነሱን በዳሽ እናስቀምጣቸዋለን ዳሽ ብለን ማለት ነው። ሎን ፔር እና ነን ሎን ፔሮች ደግሞ ዝም ብለው ይቀመጣሉ። ስለዚህ ሎን ፔር ወይም ነን ቦንዲንግ ፔሩን ከቦንዲንግ ፔሩ ጋር ለመለየት ነው ዳሽን መጠቀም አለብን የሚለን። ለምሳሌ የሃይድሮጅን ዩት ሃይድሮጅን ዶት እንዲሁም እዚህ ላይ አንድ ዶት አለን። ሁለት ዶቶች በአንድ ላይ ሼር ተደራረጉ። ከዛ ሁለቱን ዳሾች አንድ ዳሽ አድርገን ሃይድሮጅን ሞለኪውልን እንደዚህ አድርገን ማስቀመጥ እንችላለን። ኦኬ ሌላ ደግሞ እዚህ ላይ ተመልከቱ። ሃይድሮጅን ክሎራይድ በሚቀመጥበት ጊዜ አሁን እዚህ ጋር ሃይድሮጅን አንድ አለው፣ ክሎሪን 7 አለው። ዴን እዚች ጋር መተዋ ሼር የተደራረጓት ናት። ይቺን ሼር የተደራረጓትን ዳሽ ማለት እንችላለን። ዳሽ አረግ ነው ማለት ምን ማለት ነው? ቦንዲንግ ፔር ነች እቺ ማለት ነው። ሌሎች ደግሞ ሎን ፔሮች አሉ እዚህ ጋር እንደምታዋቸው ስድስቶቹ ሎን ፔር ናቸው ወይም በኮቫላንት ቦንዲንጉ ያልተሳተፉ ማለት ነው። ኦኬ ስለዚህ the chlorine atom in the molecule has 3 pair of electron. These are not used for the bonding ወይም በኬሚካል ቦንዲንጉ ፓርቲሲፔት ያላደረጉ ማለት ነው እዚህ ጋር። A pair of electron that is not used for bonding are called lone pair electron ይባላሉ። በኬሚካል ቦንዲንጉ ያልተሳተፉ ፔር ኦፍ ኤሌክትሮን ሎን ፔር ይባላሉ። ሎን ፔር እዚህ ላይ እንደምታዋቸው እነዚህ ሎን ፔር ናቸው። እዚህ ጋር ደግሞ ቦንዲንግ ፔር ናቸው። ወይም ባጭሩ እዚህ ጋር ያዋቸው 1 2 3 ፔሮች ሎን ፔር ወይም ነን ቦንዲንግ ፔር። እዚህ ጋር ደግሞ ባንድ ላይ የምታዋቸው ለሃይድሮጅንም ለክሎሪን የሚያገለግሉ ቦንዲንግ ፔር በኬሚካል ቦንዲንጉ የተሳተፉ ማለት ነው። ስለዚህ ቦንዲንግ ፔሩን ዳሽ ማለት እንችላለን። ሎን ፔሮችን ደግሞ እንዳሉ ዶት አድርገን ማስቀመጥ እንችላለን ማለት ነው። ኦኬ ስለዚህ እሱ እንድናደርግ ላይ ይጠይቀናል ወይም ዝም ብለን ማስቀመጥ እንችላለን። እዚህ ጋር በዋናነት ሎን ፔርን ከቦንዲንግ ፔር መለየት መቻል እንዳለብንም ይነግረናል ማለት ነው።
እዚህ ጋር ለምሳሌ የክሎሪን የፍሎሪን ሞለኪውልን ይዩት። ፍሎሪን እንግዲህ 7 ነው ያለው። ስለዚህ 7 አለው ማለት አንዳንድ ኤሌክትሮን ያስፈልገዋል ማለት ነው። አንደኛው አተም አንድ ኤሌክትሮን፣ ያኛው አተም አንድ ኤሌክትሮን ያስፈልገዋል ማለት ነው። ስለዚህ 7 አለው ማለት እዩት። ፍሎሪን እንግዲህ 1 2 3 6 ሞላለት፣ 6 ኤሌክትሮን አሉት። እዚች ጋር ለቦንዲንግ ፔር ያስቀመጣት አንድ አለች። ይችኛቱ ደግሞ የዚህኛው ናት። ስለዚህ እነዚህ ሁለቱ ሼር የተደረጉ ናቸው። ሼር የተደረጉ ስለዚህ ቦንዲንግ ፔር ይባላሉ። ሼር የተደረጉት እነዚህ ደግሞ ሎን ፔር ለኬሚካል ቦንዲንጉ አገልግሎት የሌላቸው ወይም ያልተሳተፉ ማለት ነው። ይሄኛው ፍሎሪን እንግዲህ እዚች ጋራ ቦንዲንግ ፔሯ ጋራ 8 ሞላለት። የኛውም ከፔሯ ጋራ ከቦንዲንግ ፔሯ ጋራ 8 ሞላለት። ስቴብል ሆነ። ፍሎሪን ሞለኪውል ፎርም መደረግ ቻለ ይለናል ማለት ነው። ወይም ኤፍቱን ባጭሩ ፎርም ማድረግ ቻልን ማለት ነው። ስለዚህ ሞለኪውል በዋናነት እንደዚህ ነው የሚሰራው ማለት ነው። ኦኬ here a maximum number of covalent bond that an atom can form can be predicted from the number of electron needed to fill its valence shell. For example, each member of a group 4A element has a 4 electron in its valence shell, and it needs 4 more electrons to achieve a stable noble gas configuration. Thus, it forms 4 covalent bond for carbon in a methane. Look, አሁን ግሩፕ 4A የሚባሉ ኤሌመንቶች እንግዲህ 4 ነው ኤሌክትሮናቸው አውተር ሞስት ሼል ላይ ያላቸው ኤሌክትሮን። ስለዚህ ተጨማሪ 4 ያስፈልጋቸዋል ማለት ነው። ኦኬ ተጨማሪ 4 ያስፈልጋቸዋል። ለምሳሌ ሚቴንን ይዩት። CH4 እንደምታዩት አንድ ካርበን ከ4 ሃይድሮጅን ጋራ ፎርም ሲያደርግ የሚፈጠረውን ይዩት። ሃይድሮጅን ሁሎችም አንድ ነው ያላቸው። ካርበን ደግሞ 4 አለው። ስለዚህ አንዷ የካርበን አተም እዚህ ላይ የምታዩት አንዷ ከላይኛው ሃይድሮጅን ጋር ሼር፣ አንደኛዋን ከዚህኛው ሃይድሮጅን፣ አንደኛዋን ከዚህኛይቱ። ስለዚህ 4 የካርበን ኤሌክትሮኖች ከ4 የሃይድሮጅን አተም ጋራ ሼር በመደራረግ ሚቴን የተባለውን ጋዝ ፎርም ማድረግ ችለዋል ማለት ነው። ለምሳሌ ያክል ይዋት ይችን ሃይድሮጅን እና ይችን ካርበን ብትወስዱ በመሃላቸው 2 ፔር ኦፍ ኤሌክትሮን አለ። አንደኛይቱ ሃይድሮጅን አንደኛይቱ የካርበን ነች። እዚህ ጋር ብትመጡ አንደኛይቱ የካርበን አንደኛይቱ የሃይድሮጅን፣ እዚህ ጋርም እንደዛው። ግን ቶታሊ ስንቆጥረው ካርበን ስንት ሞላለት? 8 ሞላለት። ኤች ሃይድሮጅን ደግሞ 2 አገኘ ማለት ነው። ኦኬ ስለዚህ እንደዛ አድርገን ስቴብል ማድረግ ይቻላል። ወይም በዳሽ ቅድም በነገርኳችሁ ዳሽ በሚለው ስናስቀምጠው ሃይድሮጅን ዳሽ ክሎሪን፣ ወይም ባጭሩ እዚህ ላይ ካርበን ማለት ነው። ካርበን ከሃይድሮጅን ጋር ዳሽ በዳሽ እና ኮኔክት እናደርገዋለን። አሁንም ካርበንን ከሃይድሮጅን ጋር፣ ካርበን ከሃይድሮጅን ይቺ ዳሽ ማለት 2 ኤሌክትሮን ያዘች ማለት ነው። 2 ኤሌክትሮን በአንድ ላይ ነው ዳሽ ፎርም ማድረግ የሚችለው። ኦኬ ሌላኛው ደግሞ ግሩፕ 5A needed 3 additional electrons to achieve a noble gas configuration, and they form 3 covalent bonds as shown below for nitrogen and ammonia. Look, በናይትሮጅን እና በአሞኒያ መካከል ወይም ይሄን NH3 አሞኒያ ነው እንዴት ፎርም እንደተደረገ ናይትሮጅን እና አሞኒያ ማለት ነው። ናይትሮጅን እና ሃይድሮጅን እንዴት ኮቫለንት ቦንድ ፎርም አድርገው አሞኒያን ፎርም ማድረግ እንደቻሉ ነው የሚነግረን። ያ ማለት በናይትሮጅን እና በሃይድሮጅን መካከል ያለው ኬሚካል ቦንዲንግ አሞኒያን ፎርም ያደርጋል። እንዴት ነው ፎርም የተደረገው የሚለውን ነው የምናየው። ናይትሮጅን እንግዲህ 5 ነው ቫላንስ ኤሌክትሮኑ መጨረሻ ላይ ያለው። ሃይድሮጅን ደግሞ 3 ሃይድሮጅን 3 ምን አሉ ማለት ነው 3 ኤሌክትሮን አላቸው ማለት ነው ሶስቱም ሃይድሮጅኖች። ስለዚህ ናይትሮጅን 5 አለው ብያቸዋለሁ። ሃይድሮጅን ደግሞ 3 ሃይድሮጅን 3 አለው ማለት 5 እና 3 8 ሞላ ባላንስ ሆነ ማለት ነው። ወይም ባጭሩ ስቴብል ሆነ ማለት ነው። ቁጥሯቸው እዚህ ላይ የናይትሮጅንን 1 2 ላይ ያሉት ፔር አሉ። ሎን ፔር ይባላሉ ለኬሚካል ቦንዲንግ የማያገለግሉ ማለት ነው። ከዛ እዚች ጋር 1 2 3 ትርፎችን እዚህ ላይ 1 2 3 ብለን እናስቀምጣለን። ከዛ የሃይድሮጅን እዚች ጋር 1 አለች። የዚህኛው ሃይድሮጅን እዚች ጋር፣ የዚህኛው ሃይድሮጅን እዚች ጋር አለች። እዛ ሃይድሮጅንም እንደምታዩት 2 ኖረው፣ እዚህም 2 ኖረው፣ እዚህም 2 ኖረው፣ ናይትሮጅን ደግሞ አጠቃላይ 8 ኖረው። ስለዚህ ስቴብል ሆነ። ከዛ ቦንዲንግ ፔሩን በዳሽ ዳሽ ዳሽ ማድረግ እንችላለን። ሎን ፔሩን ዝም ብለን ማስቀመጥ እንችላለን።
ስለዚህ አሞኒያ እንደዚህ ተደርጎ መቀመጥ ይችላል ማለት ነው። Similarly, elements of group 6A form 2 covalent bonds and a group 7A elements single covalent bond form ማድረግ ይችላሉ። ኦኬ እዚህ ላይ ግሩፕ 4 ፎርም ማድረግ ቻሉ። ግሩፕ 6ዎች ግሩፕ 5ዎች 3 ፎርም ማድረግ ቻሉ። ግሩፕ 2ዎች ግሩፕ 7ዎች ደግሞ የታለ? ግሩፕ 6ዎች 2 ፎርም ማድረግ ይችላሉ። ግሩፕ 7 ከሆኑ ደግሞ አንድ ብቻ ፎርም ማድረግ ይችላሉ እያለን ነው። ለምሳሌ ግሩፕ 6 እዩት፣ ሃይድሮጅን ከኦክሲጅን ጋራ። ኦኬ ኦክሲጅን እንግዲህ 6 ነው ያለው፣ 2 ያስፈልገዋል ማለት ነው። 2 ያስፈልገው ማለት 2 ሃይድሮጅኖች ያስፈልጋሉ ማለት ነው። ምክንያቱም ሃይድሮጅኑ አንድ አጠቃላይ 2 ይኖረዋል ማለት ነው። ሶ ከአንዱ ሃይድሮጅን አንድ ከዚህኛው ሃይድሮጅን አንድ ሲወስድ ኦክሲጅን 8 ሞላለት፣ ስቴብል ሆነ። ዜን ዋተርን ወይም H2ን ፎርም ማድረግ ተቻለ ማለት ነው። እዚህ ጋር ደግሞ ሃይድሮጅን ክሎራይድ አንድ ኮቫለንት ቦንድ ነው ፎርም የሚደረገው፣ ምክንያቱም ሃይድሮጅን አንድ ኤሌክትሮን ብቻ ነው የሚፈልገው ስቴብል ለመሆን፣ ክሎሪንም አንድ ኤሌክትሮን ነው የሚፈልገው። ስለዚህ ሁለቱ ሼር አድርገው ሃይድሮጅን ክሎራይድን ወይም አንድ ኮቫለንት ቦንድ ፎርም ማድረግ ቻሉ ይለናል። በእንደዚህ አይነት ወይ ልትረዱት ይገባል። እጅግ በጣም ቀላል ኮንሰፕት ነው። ሌላው ደግሞ ታይፕስ ኦፍ ኮቫለንት ቦንድስ ነው። ታይፕ ኦፍ ኮቫለንት ቦንድስ How do you compare the nature and strength of the bond in hydrogen, oxygen and nitrogen molecule? በእነዚህ መካከል ያለውን ቦንድ ስትሬንግዝ እንዴት አድርገን ዲተርማይን ማድረግ እንችላለን ወይም ኮምፔር ማድረግ እንችላለን ይለናል። Atoms can form different type of covalent bond. These are the single bond, double bond and triple bond. አሁን ይሄን ነገር መጽሐፋችን መጀመሪያው ዩኒቱ ስር ላይ 3 ልጆች አሉ። በስዕል መጀመሪያ ያሳይቻችኋለሁ። 3 ልጆች አሉ። አንድ እንጨት የሚሰብር፣ 2 እንጨት የሚሰብር እና 3 እንጨት የሚሰብር መጽሐፋችን ላይ እዚህ ዩኒት መጀመሪያ ላይ ማለት ነው ዩኒት 3 ብሎ ከዩኒቱ ስር ላይ ስዕሎች አሉ። ስቱደንትስ ብሬኪንግ ስቲክ የሚል ማለት ነው። ሶ የመጀመሪያው አንድ እንጨት ሲሰብር በቀላሉ መስበር ቻለ። ስትሬንግዙ ደካማ ነው ማለት ነው እንጨቱ። ቀጥሎ ያለው ልጅ 2 እንጨቶችን ሲሰብር ስትሬንግዙ እየጨመረ ይመጣል። ሶስተኛው ላይ 3 እንጨቶችን ሲሰብር እጅግ በጣም ከፍተኛ የሆነ ኤነርጂ ያስወጣዋል ማለት ነው። ስለዚህ እንዴት አድርገን ነው ኮምፔር የምናደርገው ስትሬንግዛቸውን እያለን ነው። ኦኬ ስለዚህ እዚህ ላይ ሃይድሮጅን ላይ ሲንግል ቦንድ ነው ያለ እናየዋለን እንዴት ፎርም እንደተደረገ። ሃይድሮጅን ላይ ዳብል ቦንድ አለ፣ ናይትሮጅን ላይ ደግሞ ትሪፕል ቦንድ አለ። ስለዚህ አንድ ቦንድ ያለው፣ 2 ቦንድ ያለው፣ 3 ቦንድ ያለው ስትሬንግዛቸው ይለያያል። ሶ ታይፕ ኦፍ ኮቫለንት ቦንድ ጥቀሱ ከተባለ ሲንግል ቦንድ፣ ዳብል ቦንድ እና ትሪፕል ቦንድ ናቸው። In a single bond, 2 atoms are held together by 1 electron pair. በሲንግል ቦንድ እንግዲህ 2 ኤሌክትሮኖች በአንድ ላይ ፎርም ሲያደርጉ ሲንግል ቦንድን ፎርም አደረጉ ማለት ነው። ሂር ለምሳሌ ሉክ ኮቫለንት ቦንድ ሃይድሮጅን ክሎሪን and ሃይድሮጅን ክሎራይድን መውሰድ ትችላላችሁ። በሲንግል ቦንድ ነው ፎርም የተደረጉት። Many covalent compounds held together by multiple bonds. Multiple bonds are formed when 2 or more electrons pair are shared by 2 atoms. በሁለት አተሞች እንግዲህ 2 እና 3 ወይም ከዛ በላይ የሆኑ ኤሌክትሮን ሼር ሲደረጉ የሚፈጠር ቦንድ ነው። If 2 atoms share 2 pair of electrons, the covalent bond is called double bond. For example, double bond are found in a molecule of carbon dioxide and ethane. እዚህ ጋር ዳብል ቦንድ ነው ያለው። ለምሳሌ በዚህ ኦክሲጅን አለ፣ በዚህኛውም ኦክሲጅን መሃል ካርበን አለ። ካርበን እንግዲህ 4 ምንድነው ያለው 4 ኤሌክትሮኖች አሉት። ስለዚህ 2 ኤሌክትሮን ያስፈልገዋል። 2 ኤሌክትሮን ከዚህኛው ኦክሲጅን 2 ኤሌክትሮን ከዚህኛው ኦክሲጅን ጋር ወሰደና 8 ሞላለት። ኦክሲጅኑም 6 ስላለው ከካርበን 2 ይፈልጋል፣ ይሄኛውም 2 ይፈልጋል። ዜን እዚህ ላይ የምታዩቸው አራቱ እዚህ ጋር የምታዩቸው አራቱ ቦንዲንግ ፔር ናቸው። ቦንዲንግ ፔር 2 ኤሌክትሮኖች በአንድ ላይ አንድ ዳሽ ፎርም ማድረግ ይችላሉ። ሁለቱም እዚህ ጋር አንድ ዳሽ። ስለዚህ 2 ዳሾች የምታዩቸው ዳብል ቦንድ ማለት ነው። እዚህ ጋርም እነዚህም ዳብል ቦንድ። ስለዚህ በካርበን ዳይኦክሳይድ መካከል ያለው ቦንድ ዳብል ቦንድ ነው ማለት ነው። ኤቴንንም እዩት። ኤቴን 2 ካርበን ያለው ነው፣ 4 ሃይድሮጅን አለው። ስለዚህ 2 ካርበኖች
አራት ኤሌክትሮን ሼር ያደርጋሉ። አራት ኤሌክትሮን ሼር ያደረጉ ማለት ዳብል ቦንድ ፎርም ማድረግ ይቻሉ ማለት ነው። ከእያንዳንዱ ከሃይድሮጅን ጋር ደግሞ ሲንግል ቦንድን ፎርም ማድረግ ይችላሉ። A triple bond is formed between two atoms shared 3 pair of electron. ሶስት የኤሌክትሮን ፔሮችን ወይም ጥንዶችን ሼር በሚያደርጉበት ጊዜ ትሪፕል ቦንድ ፎርም ይደረጋል። ለምሳሌ እዚህ ጋር ሶዲየምን ማን ነው ናይትሮጅን ይኑት። ናይትሮጅን እንግዲህ አንደኛው ናይትሮጅን 5 አለው፣ ይሄኛው 5 አለው። ስለዚህ 3 ሼር መደራረግ ያስፈልጋቸዋል ማለት ነው። ኦኬ ስለዚህ ሶስቱን አንደኛው ናይትሮጅን ወደዚህ ሼር ያደረገ፣ ይሄኛው ናይትሮጅን እነዚህን ሶስቶች ሼር አደረገ። ናይትሮጅን እዚህ ላይ 8 ሞላለት ማለት ነው። ይሄኛውም 8 ሞላለት። በጋራ ሼር የተደራረጉት ወይም ቦንዲንግ ፔር የሚባሉትን በዳሽ እናስቀምጣቸው። እዚች ሁለቶችን ኤሌክትሮን ዳሽ፣ እዚህም ዳሽ አድርገን ኮኔክት ስናደርጋቸው እንደምታዩት 3 ዳሾች አሉ። ይሄ ትሪፕል ቦንድ ይባላል። በጣም ስትሮንግ ነው። ኦኬ እንግዲህ ስትሪንግዛቸውን ስናይ ሲንግል ቦንድ ለዛን ዳብል ቦንድ ለዛን ትሪፕል ቦንድ ወይም ትሪፕል ቦንድ ግሬተር ዛን ዳብል ቦንድ ግሬተር ዛን ሲንግል ቦንድ ነው ስትሪንግዙን ስናይ ወይም ጥንካሬውን ስናይ ማለት ነው። በዚያው ላይ ልትረዱት ይገባል ማለት ነው። እዚህ ጋም ታይሊን የተባለ ሞለኪውል በትሪፕል ቦንድ ነው ፎርም የሚደረገው። እንግዲህ ይሰጣችኋል የሆነ ኮምፓውንድ፣ ከዛ በምን አይነት ቦንድ ነው የተሰራ የሚለውን በቀላሉ መስራት ትችላላችሁ። ዶት ኖቴሽን መጠቀም ነው። ምንም የሚከብድ ነገር የለውም። ዶት ኖቴሽን ለምሳሌ እዚህ ላይ C2H2 አለ። ሃይድሮጅን እንግዲህ አንዳንድ ኤሌክትሮኖች ናቸው ያሉት። ካርበን ደግሞ 2 ካርበኖች 4 አላቸው። ስለዚህ ስቴብል ለመሆን ሁለቱ ካርበኖች ስንት ያስፈልጋቸዋል? 8 ያስፈልጋቸዋል። ስለዚህ ሁለቱ ካርበኖች ሼር የሚደራረጓቸው ኤሌክትሮኖች ይኖራሉ ማለት ነው። ኦኬ 3 ሼር ይደራረጋሉ። ከዛ ትሪፕል ቦንድ ፎርም ማድረግ ይችላሉ ማለት ነው። ስለዚህ በዛው ላይ ልትረዱት ይገባል እላችኋለሁ። ሌላኛው ደግሞ ፖላሪቲ ኢን ኮቫለንት ሞለኪውል ነው። ፖላሪቲ ኢን ኮቫለንት ሞለኪውል A covalent bond is formed when electron pairs are shared between two atoms. እንግዲህ ኮቫለንት ቦንድ እንዴት ነው ፎርም ይደረገው ብለናል? ኤሌክትሮኖች ሼር ሲደራረጉ ነው። ሁለት ወይም ከዛ በላይ የሆኑ ኤሌክትሮኖችን በጋራ መጠቀም ሲችሉ ኮቫለንት ቦንድ ፎርም ይደረጋል ብለናል። In a molecule like hydrogen in which the atoms are identical, the electrons are shared equally between the atoms. The covalent bond in each of the electrons are shared equally between the two atoms is called non-polar covalent bond. ኦኬ እንግዲህ ተመሳሳይ አተሞች ተመሳሳይ የሆነ ኤሌክትሮን ነው ሼር የሚያደርጉት። ስለዚህ እንደነዚህ አይነት ኤሌመንቶች ወይም ባጭሩ አተሞች የሚሰሩት ኮቫለንት ቦንድ ምን እንለዋለን? ነን ፖላር ኮቫለንት ቦንድ ይባላል። ነን ፖላር ኮቫለንት ቦንድ ለምሳሌ ሃይድሮጅን ኒውት H ማለት ነው፣ H ሞለኪውል ወይም ሃይድሮጅን ሞለኪውል። In other words, non-polar bond is covalent bond in which bonding electrons are shared equally between identical atoms, resulting in a balanced distribution of electrical charge. ስለዚህ በነን ፖላር ኮቫለንት ቦንድ ጊዜ ሼር የሚደረገው ኤሌክትሮን ብዛት እኩል ነው። ሁለቱም እኩል ነው የሚያዋጡት። በዛ ላይ አይደንቲካል የሆኑ አተሞች ናቸው ያሉ ማለት ነው። In contrast, if a covalently bonded hydrogen chloride molecule, the hydrogen and chlorine atom are different elements. Therefore, they do not share the bonding electrons equally. እንግዲህ ተመልከቱ። በሃይድሮጅን ክሎራይድ ጊዜ ደግሞ ተመሳሳይ የሆነ ኤሌክትሮን አይደለም ሼር የሚያደርጉት ይለናል። ኦኬ covalently bonded hydrogen chloride molecule, the hydrogen and chlorine atom are different element. መጀመሪያ different element ናቸው። therefore they do not share the bonding electrons equally. ለምሳሌ ሃይድሮጅን ከክሎሪን ጋር ማለት ነው። a chemical bonding in which shared electron spend more times in a vicinity of one atom than the other is called polar covalent bond or simply polar bond እንለዋለን። ስለዚህ ስንት አይነት ቦንድ እያየን ነው? ሁለት አይነት፣ ፖላር እና ነን ፖላር። ፖላር የምንላቸው ነን ፖላር የምንላቸው ተመሳሳይ የሆኑ አተሞች ተመሳሳይ የሆነ ኤሌክትሮን ሼር ሲያደርጉ፣ ነን ፖላር የምንላቸው ግን የተለያዩ ኤሌመንቶች
የተለያየ ኤሌክትሮን ሼር ሲያደርጉ ፖላር እንላቸዋለን ማለት ነው። So polarity of a bond is caused by the difference in electronegativity of the two atoms forming the bond. Electronegativity is the ability of an atom to attract the shared electron in a chemical bonding towards itself. እንግዲህ በሁለት አተሞች መካከል ኤሌክትሮኔጋቲቪቲ ስናወዳድር ይለያያል። ለምሳሌ ሃይድሮጅን እና የክሎሪንን ኤሌክትሮኔጋቲቪቲ ስናወዳድር የተለያየ ነው። ኤሌክትሮኔጋቲቪቲ ስንል ደግሞ is the ability of an atom to attract the shared electron in a chemical bonding towards itself. ሼር የተደራረጉ ኤሌክትሮኖችን ወደ ራሳቸው አትራክት የማድረግ አቢሊቲ ነው ኤሌክትሮኔጋቲቪቲ የምንለው። ስለዚህ የተለያየ ኤሌክትሮኔጋቲቪቲ አቅም አላቸው ማለት ነው። Elements with high electronegativity have a higher tendency to attract electrons than elements with low electronegativity. ለምሳሌ ሃይድሮጅን ክሎራይድን ውሰዱ። Electronegativity of chlorine atom is higher than that of hydrogen atom. ስለዚህ ክሎሪን ሃይድሮጅን ስናወዳድር ክሎሪን ከፍተኛ የሆነ ኤሌክትሮኔጋቲቪቲ አለው፣ ሃይድሮጅን ደግሞ ዝቅተኛ የሆነ። ግን ሁለቱም ነን ሜታሎች ናቸው። The shared pair of the electron is more strongly attracted to the nucleus of the chlorine atom. ምን ማለት ነው እንግዲህ ሃየር የሆነ ኤሌክትሮኔጋቲቪቲ አለው ስንል ሸርድ የተደረጉ ኤሌክትሮኖች ስትሮንግ የሆነ ኤሌክትሮኔጋቲቪቲ ባለው ኤሌመንት አትራክት ይደረጋል። ለምሳሌ ሼር የተደረጉ ሁለቱ ኤሌክትሮኖች በክሎሪን የበለጠ አትራክት ይደረጋል እያለ ነው። As a result, the chlorine atom acquires a partially negative charge, whereas the hydrogen atom acquires partially positive charge. ወይም ዴልታ ፕላስ እና ዴልታ ማይነስ ይኖረዋል። ስለዚህ እንደምታዩት ኔጌቲቭ እና ፖዚቲቭ አይሆን ሊኖረው ነው፣ ግን ፓርሻል። If a molecule has a positive end and a negative end, it's said to be a polar and possesses a dipole. Dipole means two poles ማለት ነው። ስለዚህ ፓርሻሊ ኔጌቲቭ ወይም ስላይትሊ ኔጌቲቭ እና ስላይትሊ ፖዚቲቭ ብለን በሁለት እንከፍላቸዋለን ማለት ነው። እንደዚህ አይነት ሁኔታ ሲፈጠር ደግሞ ዳይፖል ፎርም ይደረጋል ወይም ፖሰስ ዳይፖል እንላለን። ዳይፖል ማለት ሁለት ፖል ማለት ነው። Experimental evidence indicated that in hydrogen chloride molecule, the electrons spend more time near to the chlorine atom. በኤክስፐሪመንታል ኤቪደንስ እንደሚያመላክተው ከሆነ ኤሌክትሮኖቹ ወይም ሼር የተደረጉ ኤሌክትሮኖች ሞር አትራክት የሚደረጉት ወደ ክሎሪን አተም ነው። ምክንያቱም ክሎሪን ሞር ኤሌክትሮኔጋቲቭ than that of hydrogen. We can think of this unequal share of electron as a partial electron transfer of a shifting or a shift in electron density as shown below. ሎኬን ስልዩት ለምሳሌ ሃይድሮጅን አንድ ኤሌክትሮን አለው፣ ክሎሪን አንድ ኤሌክትሮን አለው። የክሎሪን እንግዲህ 7 ናቸው፣ መጨረሻ ላይ 7 ናቸው። ግን አንድ ኤሌክትሮን ወስዶ ፓርሻል ማይነስ ሆነ። ፓርሻል ማይነስ ሃይድሮጅን አንድ ኤሌክትሮን አለው፣ ያችን ሰጥቶ ፓርሻል ፕላስ ሆነ ማለት ነው። ስለዚህ የኛው እንደሰጠ የኛው ደግሞ እንደተቀበለ አድርጋችሁ ሰሩት፣ ልክ እንደ አዮኒክ ቦንድ ማለት ነው። This unequal sharing of bonding electron pair results a relatively higher electron density near the chlorine atom and the correspondingly lower electron density near hydrogen atom. እንግዲህ እዚህ ላይ ተመልከቱት ስፋቱን። እዚህ ላይ ከፍተኛ የሆነ ዴንሲቲ እንዳለ ነው የሚያመለክተው፣ እዚህ ላይ ደግሞ ዝቅተኛ የሆነ ዴንሲቲ። ይሄ ደግሞ unequal sharing of electron ስላለ ነው ይለናል ማለት ነው። ስለዚህ ይሄ ፓርሻል ኔጌቲቭ ፓርሻሊ ፖዚቲቭ የሚለው ነገር ከዚህ የመጣ ነው ማለት ነው። በፖላር ቦንዶች ላይ ነው ይሄ ነገር የሚከሰተው ማለት ነው። ነን ፖላሮች ላይ የለም ማለት እንችላለን ማለት ነው። ሌላኛው ደግሞ ኮኦርዲኔት ኮቫለንት ቦንድ ነው። ኮኦርዲኔት ኮቫለንት ቦንድ a covalent bond in which one atom donates both electrons of the bond is called coordinate covalent bond. It is also called dative bond. Such a bond is hypothetically represented as look ኤ እና ቢ ያሉ ኤ ለማን ሰጠ? ለቢ ሰጠ ማለት ሳይሆን ሼር አደረገ ማለት ነው። ከዛ ኤ እና ቢ ቦንድ መፍጠር ቻሉ ማለት ነው።
ስለዚህ ዳቲቭ ቦንድ ይባላል ወይም ኮኦርዲኔት ኮቫለንት ቦንድ እንለዋለን። ከዚህ ቀደም ስናየው የነበረው ሼር እየተደራረጉ ነበር። ለምሳሌ በሃይድሮጅን እና በሃይድሮጅን መካከል ስናይ አንዳንድ አዋተው በጋራ በሃይድሮጅን እና በክሎሪን መካከልም ስናይ አንዳንድ በጋራ አዋተው ነበር ሼር የሚያደርጉት። እዚህ ጋር ግን አንዱ ሙልጭ አድርጎ ለዛኛው ይሰጠዋል በጋራ መጠቀም ማለት ነው። ይህ ዳቲቭ ቦንድ ወይም ኮኦርዲኔት ኮቫለንት ቦንድ ይባላል። So, once formed a coordinate covalent bond had the same property as any other covalent bond. The atom that contributes both electron for the bond is the donor atom and the atom that share the electron pair is the acceptor atom. እዚህ ላይ A ለምሳሌ ሁለት ኤሌክትሮኖች አሉ ዶነር አተም ይባላል። B ደግሞ ሁለት ኤሌክትሮኖችን ከዚህኛው ተቀብሎ ወይም ሼር አረገ ማለት ነው። ሼር አረገ ስላችሁ አልሰጠም ግን ተቀብሏል። አክሴፕተር አተም እንለዋለን። For an atom to act as a donor, it must contain a lone pair of electrons in its valence shell, and acceptor atom must have at least one vacant orbital. ስለዚህ ዶኖር ለመባል ሎን ፔሮች ሊኖሩት ይገባል። ትርፍ ማለት ነው፣ ሁለት ትርፍ። አክሴፕተር ለመባል ደግሞ ሁለት ቫካንት ኦርቢታል ወይም ክፍት ቦታ ሁለቱን የሚቀበልበት ክፍት ቦታ ሊኖረው ይገባል ማለት ነው። ለምሳሌ አሞኒየም አዮን እንውሰድ። አሞኒየም አዮን ማለት በአሞኒያ እና በሃይድሮጅን አተም መካከል የሚደረግ ኮምቢኔሽን ነው። እዚህ ላይ ለምሳሌ ይሁት አሞኒያ ለነዚህ ላይ አሞኒየምን ደግሞ ፎርም ለማድረግ ሌላ ሃይድሮጅን አዮን ያስፈልጋል ማለት ነው። ስለዚህ አሞኒያ እንደምታዩት አዩት NH3 ነው። ከዛስ እዚህ ላይ ናይትሮጅን ሁለት ሎን ፔሮች አሉት። ሃይድሮጅን ደግሞ ሃይድሮጅን ፕላስ ሆኗል ማለት ያለችውን አንዷንም ሰጥቷል እንደማለት ነው። ሃይድሮጅን ፕላስ ሆነ ማለት ምንም አይነት ኤሌክትሮን የለውም ማለት ነው። ሉዝ አድርጓል ያለችውን አንዷን። ስለዚህ እነዚህ ሁለት ኤሌክትሮኖች ወዴት ይሄዳሉ? ወደ ሃይድሮጅን ይሄዳሉ ማለት ነው። ከዛስ ይሄን ፎርም ያደርጋሉ። እዚች ጋር ያለችው እንግዲህ እዚች ጋር የምትዋት ፔር ኦፍ ኤሌክትሮን ወይም አንዷ ቦንድ በሃይድሮጅን እና በናይትሮጅን መካከል የተሰራችው ቦንድ ዶኔት ተደርጋ የኛው ደግሞ አክሴፕት አድርጎ የፈጠረው ነው። ስለዚህ ዳቲቭ ቦንድ ይባላል ወይም ኮኦርዲኔት ኮቫለንት ቦንድ። In the resulting ion, that is ammonium ion, the 4 NH bond are identical. እንደምታዩቸው እዚህ ላይ አራቱም አይደንቲካል ናቸው። Similarly, a coordinate covalent bond can be formed between hydrogen atom and the molecule of water, which has 2 lone pairs of electrons. በዋተር እና በሃይድሮጅን መካከል አሁን የሚፈጠረው ነው። ዋተር ኦክሲጅን ላይ ሁለት ሎን ፔሮች አሉ። ያ ማለት በኬሚካል ቦንዲንግ ያልተሳተፉ። ስለዚህ እዚህ ጋር ደግሞ ሃይድሮጅን ፕላስ ስለሆነ ምንም አይነት ኤሌክትሮን የለውም፣ ግን ሁለት ኤሌክትሮኖች ያስፈልጉታል ማለት ነው። ሰው እነዚህን ሁለቶችን ወስደን እዚህ ጋር ሼር ማድረግ ወይም ለዚህ ማካፈል ማለት ነው። ስለዚህ ምኑ ተፈጠረ? እዚህ ላይ በኦክሲጅን እና በሃይድሮጅን መካከል የተፈጠረችውን ይችን ይዋት። ይች እንግዲህ ዳቲቭ ቦንድ ነች። እዚህ ጋር አሁንም ተጨማሪ ምን አለ? ሎን ፔር አለ ማለት ነው። እዚህ ጋር ሎን ፔር እነዚህን ፔር ይዞ አሁንም ከሌላ ሃይድሮጅን ፕላስ ጋራ ኮምባይን ማድረግ ይችላል። እነዚህን ይዞ ማለት ነው ሌላ ሃይድሮጅን ፕላስ ቢመጣ። ኦኬ። ስለዚህ ዳቲቭ ቦንድ ወይም ኮኦርዲኔት ኮቫለንት ቦንድ ልክ በዛው አይነት ነው የሚሰራው። Here carbon monoxide also has a coordinate covalent bond. In order for both carbon and oxygen atom to attain a noble gas electric configuration or arrangement, oxygen donates a pair of electrons to the carbon atom. In the process of coordinate covalent bond is formed between the two atoms. ለምሳሌ ካርበን ኒውት አራት ምኖች አሉት፣ አራት ኤሌክትሮን አሉት። ኦክሲጅን ደግሞ 6 አሉት ወይም 3 ፔር አለው። እዚህ ጋር 2 ፔር አለ። ሰው ምንድነው የሚሆነው? እዚህ ላይ እንግዲህ በጋራ ለምሳሌ ይችንና ይችን በጋራ ቢጠቀሙት 1 2 3። ስለዚህ ማን አይሞላለትም? ካርበን አይሞላለትም። ኦክሲጅን ግን ይችን እስከተጋራ ድረስ ይሞላለታል። ይችኛይቱን ኤሌክትሮን እስከተጋራ ድረስ እነዚህን ፔሮች እስከተጋራ ድረስ ይሞላለታል። ካርበን ግን አይሞላለትም። ስለዚህ እነዚህን እዚህ ጋር ያሉትን ሎን ፔሮች ወደዚህ መምጣት አለባቸው ማለት ነው። ከዛ ትሪፕል ቦንድ ፎርም መደረግ ቻለ። ከዛ ምን ሆነ ማለት ነው? ዳቲቭ ቦንድ ፎርም መደረግ ቻለ ወይም ኮኦርዲኔት ኮቫለንት ቦንድ ፎርም መደረግ ቻለ
ማለት ነው። ስለዚህ እንደዛ አድርገን ብንረዳው መልካም ይሆናል ማለት ነው። ኔክስት ጀነራል ፕሮፐርቲ ኦፍ ኮቫለንት ኮምፓውንድ የሚል ነገር አለን። ልክ ከዚህ ቀደም አዮኒክ ኮምፓውንድ ወይም አዮኒክ ቦንድ ላይ ያሉ አጠቃላይ ፕሮፐርቲዎች እንዳየን ሁላ እዚህ ደግሞ ኮቫለንት ቦንድ ላይ ምን ምን ባህሪያት አሉ የሚለውን ነገር እናያለን። የመጀመሪያው ኮቫለንት ኮምፓውንድ አር ጀነራሊ ሊኩዊድ ኦር ጋዝስ አት ኦርዲናሪ ቴምፕሬቸር። አዮኒክ ሶሊድ ነበረ። ይሄ ደግሞ ምንድነው? ሊኩዊድ ወይም ጋዝ ነው። ለምሳሌ ዋተር መውሰድ ይቻላል። ኢታይል አልኮል እነዚህ ሊኩዊድ ናቸው። ሃይድሮጅን ክሎራይድ፣ ሚቴን፣ ካርበን ዳይኦክሳይድ እነዚህ ደግሞ ምንድናቸው? ጋዝ ናቸው። ኦኬ ሰም ኮቫለንት ኮምፓውንድ ሰቻስ አር ሶሊድ ይለናል። ለምሳሌ ሱጋር ኮቫለንት ኮምፓውንድ ነው፣ በሶሊድ ስቴት እናገኛለን። ግን ሞስት ኦፍ ዘ ታይም ሊኩዊድ እና ጋዝ ናቸው ማለት ነው አት ኦርዲናሪ ቴምፕሬቸር ወይም አት ሩም ቴምፕሬቸር። ሁለተኛ ፕሮፐርቲ as compared an ionic compound, covalent compound have relatively lower melting and boiling point. ሶስተኛ they do not conduct electric current when molten or in aqueous solution because they consist of a molecule rather than ion. እነዚህ ነገሮች ኤሌክትሪክ ኮንዳክት አያደርጉም ምክንያቱም ሞሌኪዩል ነው ያዙት እንጂ አዮን አልያዙም። ለምሳሌ ውሃን ብትወስዱ ኤሌክትሪክ ኮንዳክት ማድረግ አይችልም። ኦኬ ኮንዳክት ማድረግ አይችልም። ምናልባት አንዳንዴ ውሃ የነካው እርጥበት የነካው ነገር ሊይዘን ይችላል። ግን እሱ ምን እየሆነ መሰላችሁ? በሃይድሮጅን እና በኦክሲጅን መካከል ያለ አዮን አለ፣ ፓርሺያሊ ፖዚቲቭ እና ፓርሺያሊ ኔጌቲቭ የሚባል። ያ ማለት ሃይድሮጅኑ ፓርሺያሊ ፖዚቲቭ ነው ኤንድ ኦክሲጅን ደግሞ ፓርሺያሊ ኔጌቲቭ ነው። በዛ ፎርም የተወሰነ ኮንዳክት ያደርጋል እንጂ ሞልተን ወይም አኳየስ ሶሉሽኑ ሌሎችን ብንወስድ ኮንዳክት ማድረግ አይችሉም ማለት ነው። አራተኛ ኮቫለንት ኮምፓውንድ are insoluble in polar solvents such as water. They are soluble in non-polar solvents such as benzene and carbon tetrachloride. የአዮኒክ ኮምፓውንድ ተቃራኒ ነው። ኮቫለንት ኮምፓውንድ እንግዲህ የሚሟሟው በምንድን ነው? በነን ፖላር ሶልቨንቶች ነው። በነን ፖላር ሶልቨንት። በፖላሮች ግን ምን መሆን አይችልም ማለት ነው? ሶሉብል መሆን አይችልም ይለናል ማለት ነው። ፖላር ምንድነው? ነን ፖላር ምንድነው? ቀድም ላይ አይተናል። ፖላር እና ነን ፖላር ምንለው ማለት ነው። ኦኬ ጋይስ አሁን ደግሞ ሜታሊክ ቦንዲንግ የሚል ነገር አጭር ኮንሰፕት ነው እናያለን ማለት ነው። so the highest energy orbital of the metal or most metal are occupied by very few electrons. in s block metal for example one or more or two ማለት ነው valence electron occupies the s orbital in the outermost level, for example sodium and magnesium. Furthermore, the p block orbital of the outermost levels are also occupied partially in p block metals. Okay, the d block metal contain a partial field n-1 d level in their atomic state or principal oxidation state. እንግዲህ እዚህ ላይ ፔሪዮዲክ ቴብል ላይ የተቀመጠውን ነገር በባለፈው ያልኳችሁን ወይም ያወራነውን ነገር ነው ፔሪዮዲክ ክላሲፊኬሽን ኦፍ ዘ ኤሌመንት የሚለው ቶፒክ ላይ ስናይ ነው እንግዲህ ዲ ብሎክ፣ ኤስ ብሎክ፣ ፒ ብሎክ የሚሉ ነገሮችን የምናይ ወይም ሜታሎች የት ላይ እንዳሉ በምንኛው ኦርቢታል ላይ እንደሚገኙ ነው የሚያመላክተው። so the bonding in metal is different from that in other types of crystals. The valence electron in the metal are not held by individual atoms, rather they are delocalized and mobile. so እዚህ ላይ እንግዲህ መያዝ ያለብን ነገር ምንድነው? ሜታሎች ዲሎካላይዝድ ወይም ሞባይል ኤሌክትሮን አላቸው፣ የሚንቀሳቀስ ማለት ነው፣ ተንቀሳቃሽ። ስለዚህ the valence electron form a sea of electrons around the metal ion and these metal ions are organized as a crystal. Metallic bonding results from the attraction between the metal ion and the surrounding C electron. so C electron እና አዮኖች የሜታል አዮን የሚባሉ ነገሮች አሉ። በእነሱ መካከል ያለ አትራክሽን ፎርስ ነው እንግዲህ ሜታሊክ ቦንድን ፎርም ማድረግ የሚችለው። እንግዲህ ሜታሎች ተንቀሳቃሽ የሆነ ኤሌክትሮን አላቸው ብለናል። ኦኬ ወይም ዲሎካላይዝድ ኤሌክትሮን ማለት ነው። እነዚህ ዲሎካላይዝድ ኤሌክትሮኖች ከሜታል አዮን ያ ማለት ከፖዚቲቭ ሜታል አዮን ጋራ አትራክት ሲደራረጉ ሜታሊክ ቦንድን ፎርም ማድረግ ይችላሉ ይለናል። ለምሳሌ እዚህ ሜታሊክ ቦንድን ሶዲየም ሜታል አለን ለምሳሌ እዚህ ጋር
1 2 3 4 1 2 3 4 እዚህ ላይ ተመልከቱ። እዚህ ላይ ባጭሩ ምንድነው ሶዲየም አዮኖች ናቸው። እዚህ ላይ ወደ 20 የሚደርሱ ነው 16 የሚደርሱ ሶዲየም አዮኖች አሉ። ለምሳሌ እዚህ ጋር ኦኬ። አዮን ያልናቸው መጀመሪያ አተም ነበረ። አተሞች አሉ ቱጌዘር ፎርም አድርገው ሜታሉን ፎርም የሚያደርጉት። ስለዚህ እነዚህ አተሞች በአዮን ፎርም ነው የተቀመጡት። በአዮን ፎርም እንደምታዩት +1 አዮን አላቸው። እዚህ ጋር ደግሞ ቫላንስ ኤሌክትሮን ሙቭ ስሩ ኦፍ ዘ ሜታል ቫላንስ ኤሌክትሮኖችን ደግሞ ያቸው እዚህ ጋር ወይም ሲ ኤሌክትሮን ይባላሉ። ስለዚህ ኔጌቲቭ አለ እዚህ ውስጥ፣ እዚህ ጋር ደግሞ ፖዚቲቭ አዮን አለ። በሁለቱ መካከል አትራክሽን አለ። ስለዚህ የሜታሊክ ቦንዲንግ ፎርም ያደርግ ይችላል ማለት ነው። So the bonding valence electron move freely throughout the entire crystal. This freedom of movement is responsible for electrically conductive of metal ይለናል። ስለዚህ ባጭሩ ሲ ኦፍ ኤሌክትሮን የሚባሉ ነገሮች አሉ። እነሱ ከምን ጋራ ከሜታል አዮኑ ጋራ አትራክት ሲደራረጉ ሜታሊክ ቦንዲንግ ፎርም ማድረግ ይችላሉ ይለናል። ኦኬ ስለዚህ በዚሁ አይተረዱት። ሌላው ፕሮፐርቲ ኦፍ ሜታሊክ ቦንዲንግ የሜታሊክ ቦንዲንግ እንግዲህ ፕሮፐርቲ ይኖረናል። the freedom movement of the bond valence electron is responsible for the high electrical and thermal conductivity characteristics of the metal። ባጭሩ ሜታል ምንድነው? ሃይሊ ኮንዳክቲቭ ነው ቦዝ ሂት ኤንድ ኤሌክትሪሲቲ ማለት ነው። ከዛ በተጨማሪ ደግሞ ሜሌብል እና ደክታይል የሚባል ፕሮፐርቲም አለ። ሜሌቢሊቲ ያለው ሰብስታንስ ሰቻስ ሜታል ቱ ቢ ሪሻፕድ። ኦኬ ሪሻፕድ ማለት ወደ ፈለግነው ቅርጽ መቀየር የምንችል ማለት ነው። ለምሳሌ መቀጥቀጥ የሚችል ማለት ነው። መቀጥቀጥ የሚችል ደክታይሊቲ ስንል ደግሞ ደክታይሊቲ አለው ሰብስታንስ ቱ ቢ ድሮውን ኦር ፑልድ አውት ኢንቱ አ ሎንግ ቲን ፒስ ሰች አስ ዋየር መመዝመዝ ማለት ነው። ደግሞ ይሄ ደክታይሊቲ ስንል መመዝመዝ፣ ለምሳሌ የሆነ ዋየር የኤሌክትሪክ ሽቦ መስራት የተቻለው በደክታይሊቲ ፕሮፐርቲው ነው። ሜሌቢሊቲ ደግሞ የመጠፍጠፍ ምናምን የምንለው ለምሳሌ የማስቲካ ማሸጊያ ወይም የሆነ አልሙኒየም ሽት አለ። እሱ አልሙኒየም እንግዲህ ከአልሙኒየም መታል ነው የተዘጋጀው። አልሙኒየም ምን ያክል ሜሌብል እንደሆነ ምን ያክል መመዝመዝ መጠፍጠፍ እንደሚችል ነው የሚያመላክተው። ስለዚህ metals are malleable and ductile because the metallic bonding is the same in all directions throughout the solid ይለናል። okay when you apply a force in a metal its cation swim freely within the sea of electron without breaking the crystal structure። በምንመዘምዝበት ጊዜ ለምሳሌ ያለ በምንቀጠቀጥበት ጊዜ እነዚህ አዮኖች ምን ይሆናሉ? በዚህ ላይ ኤሌክትሮን ብዙ ይታየናል። በዚህ ላይ ምን ይላሉ? መሰራጨት ይችላሉ ማለት ነው። ወይም የፍሪ ስፔስ አለ። በዚህ ፍሪ ስፔስ ላይ እንደፈለጋቸው መንቀሳቀስ ስለሚችሉ ነው ማለት ነው የሚመዘመዘው የሚጠፈጠፈው ይለናል ማለት ነው። ስለዚህ ባጭሩ የሜታል ፕሮፐርቲዎችን መጥቀስ ነው። ደክታይል ነው፣ ሜሌብል ነው፣ ኤሌክትሪካል ኤንድ ሂት ኮንዳክት ማድረግ ይችላል የሚለውን ነገር በቀላሉ ማየት እንችላለን ማለት ነው። ሶ መጨረሻ ላይ የምናገኘው ደግሞ ኢንተርሞለኪውላር ፎርስስ የሚል ነገር አለ። ኢንተርሞለኪውላር ፎርስ are relatively weak force of attraction that occur between molecules ይለናል። በሞለኪውሎች መካከል ያለ ዊክ የሆነ አትራክሽን ነው። So intermolecular forces vary in strength but are generally weaker than the bond that join atoms in a molecule. Ions in ionic compound and metal atoms in a solid metal. ኦኬ እዚህ ላይ እንግዲህ ኢንተርሞለኪውላር ፎርስ ኦፍ አትራክሽን ስንል ከሌሎች እስካሁን ባየናቸው ለምሳሌ የኮቫላንት ቦንድ አለ፣ አዮኒክ ቦንድ አለ፣ ሜታሊክ ቦንድ አለ። ከነሱ በጣም ደካማ የሆነ ፎርስ ኦፍ አትራክሽን ማለት ነው ኢንተርሞለኪውላር ፎርስ የምንለው ማለት ነው። ኦኬ so intermolecular forces acting between molecules include dipole force, London depression force, hydrogen bonding። እነዚህ እንግዲህ weak intermolecular forces ይባላሉ ማለት ነው። ዳይፖል አትራክሽን ኤንድ ለንደን ዲፕሬሽን ኮሌክቲቭሊ ቫንደርዋል ፎርስ ይባላሉ። ሁለቶቹ ዳይፖል እና ለንደን ዲፕሬሽን ፎርስ ቫንደርዋል ፎርስ ይባላሉ። ለንደን ዲፕሬሽን ፎርስ የምንለው እንግዲህ አጠር ለማድረግ እና ቶሎ ለመጨረስ ለንደን ዲፕሬሽን ፎርስ የምንለው በፖላር ሞለኪውል ላይ የሚደረግ አትራክሽን ነው። ኦኬ ሶ ዳይፖል ዲፕሬሽን ፎርስ ስትሮንገር ኢንተርሞለኪውላር ፎርስ ቢትዊን ፖላር ሞለኪውል። ስትሮንግ ስንል እንግዲህ እዚህ ላይ ዊክ ብለነዋል። ሪላቲቭሊ ዊክ
ግን ከእያንዳንዱ እዚህ እርስ በርሳቸው ስናወዳደር ከሶስቱ ያ ማለት ከዳይፖል ዳይፖል ከለንደን እንዲሁም ከሃይድሮጅን ቦንዲንግ አንጻር ስናወዳድረው ዳይፖል በጣም ስትሮንግ የሚባል ኢንተርሞለኪውላር ፎርስ ነው። የሚከሰተውን በምኖች ነው? በፖላር ሞለኪውል ላይ የሚፈጠር ነው ይለናል ማለት ነው። ፖላር ሞለኪውል ለምሳሌ እዚህ ላይ ምን አለ? ሃይድሮጅን ክሎራይድ አለ። ሶ እዚህ ጋር ሃይድሮጅን ኤንድ ክሎሪን አለ። ሃይድሮጅን ፓርሻሊ ፖዚቲቭ ነው፣ ክሎሪን ደግሞ ፓርሻሊ ኔጌቲቭ። እዚህ ላይም ሃይድሮጅን ፓርሻሊ ፖዚቲቭ፣ ክሎሪን ፓርሻሊ ኔጌቲቭ እያለ ለምሳሌ ተደረደሩ እንበል። በዚህ ክሎሪን እና ያ ማለት ፓርሻሊ ኔጌቲቭ እና በዚህኛው ፓርሻሊ ፖዚቲቭ በሆነ ሃይድሮጅን መካከል ምን አለ? አትራክሽን ፎርስ አለ። ይህ ፎርስ ነው እንግዲህ እዚህ ላይ ዳይፖል ፎርስ የምንለው። በዚህና በዚህ መካከል በክሎሪን እና በሃይድሮጅን በዚህኛው ሃይድሮጅን እና በዚህኛው ክሎሪን እና በዚህኛው ሃይድሮጅን መካከል ያለው አትራክሽን ምን እንለዋለን? ዳይፖል ፎርስ እንለዋለን ማለት ነው። እንግዲህ ኢንተርሞለኪውላር ፎርስ ይህን ይመስላል ማለት ነው። ዳይፖል ኢንተራክሽን ኢን ሃይድሮጅን ክሎራይድ ሞለኪውል ግልጽ ነው። በእንደዚህ አይነት way አሬንጅ ይደረጋል። ከዛ ፓርሻል ኔጌቲቭ እና ፖዚቲቭ ይኖረናል። በእነሱ መካከል ያለ አትራክሽን ዳይፖል ፎርስ እንለዋለን። በዚች ክሎሪን ፓርሻሊ ኔጌቲቭ ስለሆነች እዚህ ሃይድሮጅን ደግሞ እዚች ጋር ፓርሻሊ ፖዚቲቭ ስለሆነች ሁለቱ አትራክት ይደረጋሉ። ይህ ዳይፖል አትራክሽን እንለዋለን ማለት ነው። ኦኬ ሶ the negative end in one polar molecule attracts the positive end of the adjacent molecule in the liquid or solid። ይህ ማለት ነው እዚህ ላይ ያለው ኔጋቲቭ በዚህኛው ፖዚቲቭ አትራክት ይደረጋል። ይህን ምን እንለዋለን? ዳይፖል። ለንደን የምንለው ደግሞ ሁለተኛው ለንደን ዲፕሬሽን ፎርስ all molecules included those without dipole movement exert forces on each other. We know this because all substances, even the noble gases, change from liquid to solid state under different conditions ይለናል። ለንደን ዲፕሬሽን ፎርስ የምንለው ደግሞ ዲስፐርሽን ፎርስ የምንለው ደግሞ በሁሉም ሞለኪውሎች እና አተሞች የሚፈጠር ነው። እዚህ ላይ ምን ይለናል? አክት ቢትዊን ኦል አተምስ ኤንድ ሞለኪውልስ ይለናል። ስለዚህ ፓርሻል ኔጌቲቭ እና ፓርሻል ፖዚቲቭ የሚባል ነገር አለን፣ ቅድም እንዳየነው ማለት ነው። እዚህ ላይ ተመልከቱ፣ ፓርሻል ፖዚቲቭ አለን እዚህ ጋር ደግሞ ፓርሻል ኔጌቲቭ አለን። በተጨማሪ እዚህ ጋር እንደዛው። ነገር ግን አሁን ለምሳሌ እነዚህ ሁለቱ ነገሮች ባይኖሩ ኑሮ ይሄን ብቻውን ቢሆን ኑሮ እዚህ ጋር ኔጌቲቭ እና ፖዚቲቭ ምን ይሆኑ ነበረ? አንድ ላይ ተመሳጥረው ይኖሩ ነበር። ነገር ግን እዚህ ጋር ፖዚቲቭ ስላለ እዚህ ጋር ኔጌቲቭ ስላለ ከዚህ ከፖዚቲቭ ተነጥለው ወዴት ተሳቡ? ወደዚህኛው ተሳቡ ማለት ነው። ይሄን ነው ለንደን ዲስፐርሽን ፎርስ የምንለው ማለት ነው በሁለቱ መካከል። ስለዚህ they are the only forces that exist between noble gas atoms and non-polar molecule። በኖን ፖላሮች እንዲሁም በኖብል ጋዝ ላይ የሚገኝ ብቸኛው ፎርስ ነው እንግዲህ ለንደን ዲፕሬሽን ፎርስ የምንለው ማለት ነው። ለምሳሌ ዲስፐርሽን ፎርስ ኢንክሉድ ዊዝ አቶሚክ ነምበር ኦር ሞለኪውላር ማስ ይለናል። the trend can be seen by comparing the boiling point of gas ለምሳሌ ሂሊየም፣ አርገን፣ ሃይድሮጅን፣ ኦክሲጅን፣ ክሎሪን፣ ብሮሚን እነዚህ ላይ ይኖራል። ለምንድን ነው የሚኖረው ካል ለንደን ዲፕሬሽን ፎርስ ሁሉም አተሞች ላይ እና ሞለኪውሎች ላይ ስላለ ማለት ነው። ስለዚህ እነዚህ ለምሳሌ ቦይሊንግ ፖይንታቸውን ብናስቀምጥ ሂሊየም፣ ኒየን፣ አርገን፣ ክሪፕተን፣ ዜኔን እና ራዲየን የሚባሉት ለቦይሊንግ ፖይንታቸውን ይዩት። እዚህ ላይ ነምበር ኦፍ ኤሌክትሮናቸው አለ። እነዚህ ቦይሊንግ ፖይንት ኦፍ ኖብል ጋዝ ናቸው። ኖብል ጋዝ እንግዲህ ምንድነው የሚለው the only force that exists in noble gas atoms ስላለ ነው እነዚህ ኖብል ጋዞች እዚህ ላይ የተቀመጡ ማለት ነው። ኖብል ጋዝ ላይ ኤግዚስት የሚያደርገው ፎርስ ምንድነው ከተባለ ለንደን ዲፕሬሽን ፎርስ ነው እንላለን ማለት ነው። ሌላኛው ደግሞ ሃይድሮጅን ቦንድ አለ መጨረሻ ላይ። ሃይድሮጅን ቦንድም ልክ ከሌሎች ጋር ተመሳሳይ የሆነ ኢንተርሞለኪውላር ፎርስ ነው። ሶ ሃይድሮጅን ቦንዲንግ is a particular type of intermolecular force arising when hydrogen atom is bonded to highly electronegative element። ለምሳሌ ከፍሎሪን ከኦክሲጅን እና ከናይትሮጅን ጋራ ሪያክት በሚያደርግበት ጊዜ የሚፈጠር ፎርስ ነው ሃይድሮጅን ቦንዲንግ የምንለው። ሃይድሮጅን ከማን ጋራ? ከሃይ ኤሌክትሮኔጋቲቪቲ ኤሌመንት ከፍሎሪን ከኦክሲጅን እና ከናይትሮጅን ጋራ ማለት ነው። So hydrogen bonding is particular type of dipole interaction between polar compounds። ለምሳሌ እዚህ ላይ ያዩት ሃይድሮጅን ፍሎራይድ፣ ዋተር እና አሞኒያ አለ። በእነዚህ መካከል የሚደረገው ፎርስ ምንድነው? ምን አይነት ፎርስ ነው ካላችሁ ዳይፖል ኢንተራክሽን ፎርስ ሆኖ ግን ምን ሃይድሮጅን ቦንዲንግ ማለት ነው። ሃይድሮጅን ቦንዲንግ
ለምሳሌ ይዩት እዚህ ጋር ሃይድሮጅን ፍሎራይድ አለ እዚህ ጋርም ሃይድሮጅን ፍሎራይድ አለ። ሃይድሮጅን ፓርሻሊ ፖዚቲቭ ፍሎሪን ደግሞ ፓርሻሊ ኔጌቲቭ ነው። እዚህ ጋርም ሃይድሮጅን ፓርሻሊ ፖዚቲቭ ፓርሻሊ ኔጌቲቭ። እዚህ ጋር ያለችው ፓርሻል ኔጌቲቭ የሆነች ፍሎሪን በዚህ ፓርሻል ፖዚቲቭ በሆነ ሃይድሮጅን ምን ይደረጋል? አትራክት ይደረጋል። የአትራክሽን ፎርስ ሃይድሮጅን ቦንድ ፎርም ያደርጋል ወይም ባጭሩ ሃይድሮጅን ቦንዲንግ የምንለው እዚህ ላይ ይህን ነገር ፎርም ያደርግልናል ማለት ነው። ባጭሩ ከማን ጋር ይመሳሰላል መሰላችሁ? ቅድም ሃይድሮጅን ክሎራይድ ስናይ ነበረ የመጀመሪያው ላይ ማለት ነው። የቱ ማለት ነው? እዚህ ጋር ዳይፖል ኦኬ። ምክንያቱም ምንድነው ብያችኋለሁ እዚህ ላይ የዳይፖል ኢንተራክሽን ፎርስ አንዱ ነው። ከነዛ መካከል አንዱ ነው። ሃይድሮጅን ቦንዲንግ ማለት ከዳይፖል ኢንተራክሽን ፎርስ የሚመደብ ነው ብያችኋለሁ። ዳይፖል ኢንተራክሽን ፎርስ ደግሞ ፓርሻል ኔጌቲቭ እና ፓርሻል ፖዚቲቭ በሆኑ ሞለኪውሎች የሚፈጠር ነው። ለምሳሌ ሃይድሮጅን ክሎራይድን አሳይቻችኋለሁ ላይ። እዚህ ደግሞ በሃይድሮጅን ፍሎራይድ እንዲሁም በዋተር በአሞኒያ መካከል የሚፈጠረው ፎርስ ምንድነው ከተባለ ሃይድሮጅን ቦንዲንግ ነው ወይም ባጭሩ ዳይፖል ኢንተራክሽን ነው። ኦኬ። ስለዚህ በዚህ ወይ ብትረዱት መልካም ነው ላለው። ምናልባት ያልገባችሁ ክሊር ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ ማሳወቅ ትችላላችሁ። እኔ ወዳው መልስ የምሰጥ ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። እዚህ ጋር እንግዲህ ቀጣይ ያለ ዩኒት ሳመሪ ወይም ኤክሰርሳይሶች ናቸው ያሉ ማለት ነው። በቀጣይ ክላስ የምንገናኘው ዩኒት 4 ኬሚካል ሪአክሽን ኤንድ ስቶይኪዮሜትሪ የሚል ነገር ይሆናል ማለት ነው። በድጋሚ ለቻናሉ አዲስ ከሆናችሁ አሁንም ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክላስ ዩኒት 4 ኬሚካል ሪአክሽን ኤንድ ስቶይኪዮሜትሪ በሚለው ዩኒት እስከምንገናኝ ድረስ መልካም ሁሉ አብዛላችሁ። ኤክሰርሳይሶችን በኤክሰርሳይዝ ቻናል የምንሰራ ይሆናል ማለት ነው። መልካም ሁሉ ተመኘው። መልካም ጊዜ። ባባይ